كبر ليسوس يهون إسحاق أربعة خلاصين من نوت أنا أبرنا نبالن بجيتها بكريستوس يسوس سم أنا باللو كهاي سبات جمروس كسلاس أندر جرس ياقوب هوي إسرائيل هوي من قديك أجزاير تصور اللج فردم كاملة كألف اللج لمن تلالج لمن السندية الناقر اللج على وق منه السماء منه أجزاير يزال على مملك يمدرم داري شافت أرينو أيدكمم أيتكفتم ማስተዋሉ ማይመረመርም ለደካማ ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል ብላቴናዎች ይደክማሉ ይታከቱማል ጎበዛዝቱን ፈጽመው ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ እንደ ንስር በክንፍ ይወጣሉ ይሮጣሉ አይታከቱም ይሄዳሉ አይደክሙም ሁላችንም እንጸልይ እግዚአብሔር በቃሉ እንዲናገረን كما استوك أم منفس الدنوتة زيابير سميتها مسجنيون أباد هوي بجيت أبي يسوع كرسوس مجيغار كيا مسجن هالو كبرنا مسجنا لأن تامت هالو أنت تلك أملاكنا إن أنت على تلك أملاك يلم يسمى النام درجتا زيابير هوي بجيت أبي يسوع بزيبا مالدك دغمو ليندان داشم بمسنا ناتك آل بزم ماري بطلع ينجر جيتا هو ده هو تاچن سلمت أهنا مسجن هالن أبيتو كدوس إسرائيل تاملاك إخزيابير بكتاب يسوس كرسوس مدقمو سألي اللو ينن جزي اندت بارك ينن كال اندت بارك بكال هو دي ياندان داج اندت متا زاري دقمو مياس فلقاتشو سووش بكال هونت اندقنا من نسات اندي هون اللاتشو من فس كدوس اندمي قبا اندت ناقرن بيسوس من إلم من هالو يسما ايو مدرقيتا إخزيابير هو كفو اللو بس مسلطاني تمتا يهون إخزيابير هو جزي الناس آتون بارك اللن بجيتاچن بإيسوس كريستوس ياونا قدوسم آمين كبر لإيسوس يون بزيك في الله متملكاتو تيمي جمرو بتالي إغزيابيرن كمانگر تاود عدرو تالاچو ومين لمن ناگرو ككوت عصر أولست جمراتو ستملكاتو إغزيابير من اندهون إغزيابير اندهت اندمي سرا يغزيابير حايلون يغزيابير برتاتون يغزيابيرن تالاك انتون تاگن يالاچو إغزيابير سميتا مسگنهون نا بزابو تلاي من دنيا ميلو كتراس راولة تلاي عند زلال وحشين بفنيو يسافر يسمعين بسنزر يلكا يمدر آفر بمسفى يسمسفى سبسبو يازا ترارو چين بميزان كوربتو چين بميزانو چين بميزانو چين مزن مان نو اغزيابير منفس يازر زوش اماكاري خونو ياستمارو مان نو ويس كمانگار تمكاكر ويس مان نمكرو فرد منگر مان ناستمارو اوك اتنس مان ناستمارو يماستو الاس منگر مان ناست አሳየው እነሆ አህዛብ በገንቦ እንዳለ ጠብታናቸው ያለ ይከተላል ስለ እግዚአብሔር ትልቅነት ነው የሚናገረው እና ስለ እግዚአብሔር ትልቅነት ከተናገረ በኋላ ቁጥር 18 ላይ እንግዲህ እግዚአብሔርን በማን ተመስሉታላችሁ ይላል እግዚአብሔር እንደዚህ ትልቅ ሆነ እግዚአብሔር በስንዝሩ ሰማይን የሚለካ ሆነ በእፍኙ ውሆችን የሚመዝን ሆነ እግዚአብሔርን በማን ነው የምትመስሉት እግዚአብሔርን ከማንስ ጋር ታስተውታላችሁ ይላል ና ያዛው ማልክ በየተቀረጸ ምስልን የሚያመልኩ ናቸው ለተቀረጸ ምስል የሚሰግዱ ናቸው ብሎ ከተናገረ በኋላ ነው ከዛ በኋላ ቁጥር 27 ላይ ያዕቆብን ይጠይቀዋል ምናልባት ዛሬ በመካከላችን እንደ ያዕቆብ የሚናገር ሰው ሊኖር ይችላል እንዲህ ይላል ያዕቆብ ያዕቆብ ሆይ እስራኤልም ሆይ አላወቅምን መንገዴ ከእግዚአብሔር ተሰውራለች ፍርዴም ከአምላክ ያልፋለች ለምንድን ነው የምትለው لم ያግረመርመው ያዕቆብ ያግረመረመ ላለው ለያዕቆብ እግዚአብሔር መንገዴን አልተመለከተም ፍርዴንም እግዚአብሔር አላወቀም የሚሄድበት መንገድ አላየም እግዚአብሔር ያለውበትን ሁኔታ አላስተዋለም እግዚአብሔር አልተረዳም እግዚአብሔር ዝም አለኝ እግዚአብሔር አልፈረደልኝም እግዚአብሔር ትቶኛል እግዚአብሔር ጥሎኛል እግዚአብሔር ረስቶኛል እግዚአብሔር ኪዳን ገብቶልኝ ነበር እግዚአብሔር ቃል ገብቶልኝ ነበር አሻግራለሁ ብሎኝ ነበር ሰልፍን በትንላለሁ ብለውኝ ነበር አውርሳለሁ ብለውኝ ነበር እግዚአብሔር እንዲህና እንዲያ ብለውኝ ነበር ነገር ግን እግዚአብሔር አሁን እኔ መመልከት አቆሟል እኔን ማየት ትቷል እግዚአብሔር እኔ መስማት አቆሟል ይላል ያዕቆብ እዚህ ቦታ ላይ ስለዚህ እግዚአብሔር ይጠይቀዋል ለምን እንደው እንዲህ የምትለው ይላል
لمن انديت لالله لمن سنديت الناقر عالله على وك من السماء من اكزيافير يزل على مملك يمدرم دارشا فتارينو بسو يكزيافير سووچ وغنوچه يكزيافير كيدان كمت الله شوالا قال كمت الله شوالا تنبيت كمت الله شوالا ببزو سلف ببزو طرنت ببزو بميفت النقر يالفالو እግዚአብሔር ድምጽ መጣ ማለት ከድምጹ በኋላ የሚያነቃንቅ ነገር ወደ ህይወታችሁ ሊመጣ ይችላል። ናበዛን ጊዜ ሰዎች ጥያቄን ያቀርባሉ። እግዚአብሔር ስለምንድነው የማይመለከተኝ? እግዚአብሔር ስለምንድነው የማይይ? እግዚአብሔር ስለምንድነው እኔን ዝም ያለ? እግዚአብሔር እኮ ተናግሮኝ ነበር። እግዚአብሔር እኮ ቃል ገብቶልኝ ነበር። እግዚአብሔር እኮ እንዲህና እንዲያ ብሎኝ ነበር። አሁን ግን እግዚአብሔር ትቶኛል፣ እግዚአብሔርም ደግሞ ረስቶኛል የሚሉ ብዙ ሰዎች ናቸው። እነ ዳዊትን ብትመለከቱ ዳዊት እንደ ሞተ ሰው ከሰው ልብ ሁሉ ተረሳው እስከሚልበት ጊዜ ድረስ መከራ ያየሰው ነው ዳዊት። ዳዊት ከተቀባ በኋላ የተመለሰው ወደ ምድረ በዳ ነው እንጂ ዳዊት ከተቀባ በኋላ ወደ ንግስና ሰይድ አትመለከቱትም። በምድረ በዳ ወደ ሰባት ምድረ በዳ በህይወቱ አልፏል። ከዛ በመጨረሻ ወገኖቼ እንደ ሞተ ሰው ከሰው ልብ ሁሉ ተረሳው እስከሚልበት ድረስ አባትና እናቴ እግዚአብሔር የሚያደርግልኝን እስከማውቅ ድረስ አባትና እናቴ አንተ ጋር ይኑሩ ብሎ ለአቤሜሌክ እስከሚሰጠው ድረስ ዳዊት ያየው መከራ ቀላል አልነበረም። በህይወቱ ያየው መልከታ ይመቀላል አልነበረም። እግዚአብሔር ተናግሮ እንዳልተናገረ የመሰለበት ጊዜ ነበር። ዳዊት ብቻ አይደለም ዮሴፍን ተመልከቱት። ዮሴፍን ስትመለከቱት እግዚአብሔር ከገባለት ኪዳን በኋላ የደረሰበት ነገር ስትመለከቱ ወንድሞቹ ወስደው ጣሉት። መጣል ብቻ አይደለም ሸጡት። የገዙ ሰው ደግሞ ለጶጢፋራ ሸጡት። ጶጢፋራ ቤት ደግሞ እግዚአብሔር ሞገስን ሰጥቶት እየኖረ እያለ ሌላ ጥያቄ ተቀረበለት። በዚያ እግዚአብሔርን አላሳዝንም ባለበት ምክንያት ወደ እስር ቤት ተጣለ። በእስር ቤትም ደግሞ ተረሳ። እግዚአብሔር እስከሚነሳ ድረስ ዛሬ በጌታ በኢየሱስ ክርስቶስ እናገራለሁ አንድ ሰው እግዚአብሔር ይነሳለታል። አንድ ሰው ተረሳው ለሚል እግዚአብሔር ተወኝ ለሚል እግዚአብሔር ትቶኛል እግዚአብሔር አልሰማኝም ኪዳን ገብልኝ ነበር እግዚአብሔር በፍጹም ትቶኛል ለሚል ሰው እግዚአብሔር ዛሬ የሚነሳበት ቀን ይሆንለታል። እግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር ስለ ዮሴፍ ተነሳ አንድ ቀን። እግዚአብሔር ስለ ህዝቡ ተነሳ አንድ ቀን። የእግዚአብሔር ሰዎች ተላላቅ የእግዚአብሔር ሰዎች እግዚአብሔር የተጠቀመባቸው ሰዎች እግዚአብሔር የተገለገለባቸው ሰዎች አንዳንድ ጊዜ ወገኖቼ የሚያልፉበት መንገድ እጅግ አስቸጋሪ ቢሆንም እግዚአብሔር ግን ያለው በህይወታቸው ይፈጸማል። ክብር ለኢየሱስ ይሁን። ያዕቆብ የሚናገረን እግዚአብሔር ርስቶኛል አይነት ነገር ነው ያዕቆብ የሚናገረው። እግዚአብሔርም ቃል ሲናገር ያዕቆብ እንደተናገረ ነው። ያዕቆብ ስለምን እንደዚህ ትናገራለህ? ስለምንስ እንደዚህ ትላለህ? አላወቅምን? አልሰማህምን? ስለ እግዚአብሔር አላወቅም፣ ስለ እግዚአብሔር አልሰማህም። ሰዎች ስለ እግዚአብሔር ስላወቁ ብቻ የሆነ ቦታ ላይ ይደርሳሉ ማለት አይደለም። አንዳንድ ጊዜ ወገኖቼ የእግዚአብሔር ቃል ፈትኗችሁ ሰርቷችሁ እግዚአብሔር ያላችሁ ቦታ ላይ ያደርሳችኋል። አሜን ትላላችሁ? ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ እግዚአብሔር አቋራጭ መንገድ የለው። እግዚአብሔር ያለውን ነገር በህይወታችሁ ያደርጋል። እግዚአብሔር የተናገረው ነገር ይፈጽማል። ነገር ግን እግዚአብሔር አቋራጭ መንገድ የለው። የምትሄድበት መንገድ አልፈ እግዚአብሔር ወደ አለ ቦታ ላይ ታደርሳለህ። ክብር ለኢየሱስ ይሁን። እግዚአብሔርም ወዳለው ቦታ ላይ ደረሱ ተብሎ እንደተጻፈ ዛሬ በዚህ በማለዳ ለአንዳንዶቻችሁ እግዚአብሔር ወዳላችሁ ቦታ ላይ ትደርሳላችሁ። ስለዚህ ስለ እግዚአብሔር ትልቅነት ይናገራል። ያዕቆብ መንገዱ ያደከመው ሰው ነው። የሚሄድበት መንገድ ያደከመው ሰው ነው። መንገድ ያደክማል። በህይወት መንገድ ላይ ስትሄዱ ትደክማላችሁ። የጽዮን መንገድ ያደክማል። ብርታ
ብርታት አለ ጉልበት አለ አቅም አለ ኃይል አለ የሚረዳ ሰው አለ አጠገብ ያለው ሰው አይረዳህም የሚሰማ ሰው አይረዳህም እግዚአብሔር ብቻ ይረዳሃል እግዚአብሔር ስም የተመሰገነ ይሁን ና የደክሞታል ያዕቆብ የደከመ ሰው ነው ሰው ሲደክመው ንግግርን ያመጣል ይናገራል ሰው ሲደክመው ከዝለት የተነሳ ማጉረምረም ይመጣል ሰው በህይወቱ ሲዝል ያጉረመርማል እስራኤላውያን አጉረመረሙ ከመንገዱ ርዝመት የተነሳ በእግዚአብሔርና በሙሴ ላይ ተናገሩ ይላል ያልጠበቀው መንገድ ስትሄድ ታጉረመርማል ብዙ ጊዜ እናገራለሁ ወገኖቼ እግዚአብሔር ትንቢትን ሲያመጣላችሁ ሰርቶ ነው የሚሰጣችሁ አሜን ወገኖቼ ዛሬውኑ ተረግዞ የሚወለድ ልጅ የለም ዘጠኝ ወር ይጠብቃል ዘጠኝ ወር ለምንድነው መጠበቅ ያስፈልገው ስለ የምድሩን ፕሬሸር መቋቋም እንዲችል ነው ዘጠኝ ወር ጠብቆ የሚወለደው እግዚአብሔር ትንቢት ሲያመጣላችሁ በህይወታችሁ የሚሰራው ስራ አለ ክብር ለኢየሱስ ይሁን አንዳንዶቻችሁ ትንቢት ከመጣ ማግስት ጀምሮ በህይወታችሁ የሆነ ነገር ይሆናል ነውጥ ይሆናል ሰልፍ ይሆናል ጦርነት ይሆናል ለምን መሰላችሁ ከእግዚአብሔር ያልሆነው እንዲለቃችሁ የእግዚአብሔር የሆነው እንዲጣበቅባችሁ እንደዛ ያደርጋል አሜን በኢየሱስም ከእግዚአብሔር ያልሆነው ዛሬ ይራገፍ መንገዳችሁ እንዲያጥር በጌታ በኢየሱስም የተራገፈ ይሁን መንገዳችሁ እንዲያጥር በኢየሱስም የተራገፈ ይሁን ያራግፋል ነፋስ ያመጣል ነፋስ የሚወዘውዘው ወገኖቼ ነፋስ ይወዘውዛችሁ የደረቀው ነገር ሲራገፍ ለምለሙ ነገር ግን እንደገና ያበበ ይሄዳል አሜን ትላላችሁ እግዚአብሔር ስም የተመሰገነ ይሁን ና የሚያደክም ነገር ብዙ ነው በህይወት መንገድ ላይ ስትሄዱ የሚያደክማችሁን ነገር ብዙ ነው ያዕቆብ አድክሞታል መንገዱ አድክሞታል ያዕቆብን ህይወት ተመልከቱ ኪዳን ያለው ሰው ነው እግዚአብሔርም ሲናገር ያዕቆብን ወደድኩ ኤሳውን ጠላው ተብሎለታል በእግዚአብሔር የተወደደ ሰው ነው ያዕቆብ ግን ምንም በእግዚአብሔር ቢወደድም ያለፈበት መንገድ አለ ታቃላችሁ ማቅ እንደለበሰ ያዕቆብ ማቅ ለብሶ የመሞቻውን ጊዜ ሲጠባበቅ ያለ ነው ዮሴፍ የላከው ሰረገላ መጣና የነፍሱ ህይወት ታደሰች ይላል ክብር ለኢየሱስ ይሁን ወገኖቼ እግዚአብሔር በተናገረው ነገር ታማኝ ነው ይመጣል ክብር ለኢየሱስ ይሁን በደከምክበት ጊዜ ይመጣል በደከምክበት ጊዜ ይራራልሃል በደከምክበት ጊዜ እንደገና ያነሳል በደከምክበት ጊዜ ኃይል ይሰጣል እግዚአብሔር የሚራራ አምላክ ነው የሚተውህ አምላክ አይደለም ሰው ስትደክም ጥሎ ይሄዳል ደከማን የሚመርጥ ማንም የለም ብርቱ በሆናችሁ ጊዜ ጓደኛችሁ ይበዛል ብርቱ በሆናችሁ ጊዜ ዘመዶቻችሁ ይበዛል ብርቱ በሆናችሁ ጊዜ ሰው የሚጠይቋችሁ ይበዛል ስልክ የሚደውሉላችሁ ይበዛል ድካም ሲሏችሁ ግን እንኳን ጓደኛ እንኳን ዘመድ አይደለም አካል ራሱ ይከዳል በዚህ ጊዜ የሚያነሳ አንድ አለ ከወንድም የሚጠጋጋ ወዳጅ የሆነ አብዝቶ የሚወድ እስከ ሞት ድረስ የወደደ እሱ ይመጣል ስለዚህ አልሰማህም ምን አላወቅህም ምን እግዚአብሔር የዘላለም አምላክ ነው ያለ የነበረ ለዘላለም የሚኖር የማይለወጥ አምላክ ነው ጊዜያቶች ይለወጣሉ አመታቶች ይለወጣሉ ወቅቶች ይለወጣሉ ሁኔታዎች ይለወጣሉ ነገስታት ይለወጣል ሰዎች ይለወጣሉ ጓደኛ ይለወጣል የምትወደው ሰው ይለወጣል ሰማይ አምላክ እግዚአብሔር ግን አይለወጥም የማይለወጥ እግዚአብሔር ካንተ ጋር ነው እንደምይ በዚህ በማለዳ እነግራለሁ የማይለወጥ እግዚአብሔር ካንተ ጋር ነው ትላንት የተማመንከው ሰው በስፍራው ላታገኘው ትችላለህ የተደገፍከው ሰው ላስደግፍ ይችላል ሰውን የተደገፈ ያውም ነው ወገኖቼ እንኳን ሰውን አይደለም ነገስታትን ብትደገፉ
شنبكونا شو شنبكو بيدقف بيسبر تسبرو راسن يوغان مما يسبر يزن عالم كندي اللو يسمع ملاك اغزيابير تشكمو كقول مسنا اسكا شمقلنا اسكا شبد راس يمشكم يما يكدا با اغزيابير اجلين دالاتو زاري لنقراتو فالقالو على وكمني على سمهمني اغزيابير يزن عالم ملاكنو ارسو عيل لوجم ارسو وغلوشي ما ننتو عيل لوجم سراو عيل لتموتم تامانينتو عيل لوجم كبرو عيل لوجم ارسو لزن عالم يمينور عملاكنو يتقرى اسكا مجقرى شادر سيادر سال سوي زلالم عملاك يتقران يزلالم عملاكنو بلو سيك زيابير سووت كبرو يسوسيون يتقراش يزلالم عملاكنو يمي اللوت عملاكنو يمي تقل عملاكنو يمي كد عملاكنو فيتو يمي اللوت عملاكنو ياكوب يسو فيتا تلاوت أبسونا تاك الله جنن لابا فيتون كايا يربت بزوك زي دموزون كايا يربت يلفاتون واقا كلكلو لابا ما تشنو لابا يمشتو تشو أباتنو بطعم يقربو سونو السوقن فيتون لوت أبت يما اللوت اكزيابير اندازيالو أغنيونا هيد وده بيت التملسنا بزي أنقنا نيالت يكيدان عملاك اكزيابير زاري انقراتشو اللو سو بيلوت أباتشو اكزيابير وده اغنياتشو وطا تملسو بزي اكزيابير كيدان اتشون يادسال يزلالم عملاكنو ያለ የነበረ የሚመጣ ለዘላለም የሚኖር የዘላለም አምላክ ኦ ሻክራዲያ ናማሴ ፕሬጄ ነግራዲያ ናማጋቦሳፓ የድርም ዳርቻ ፈጣሪ ነው አይደክምም አይታክትም ማስተዋሉ ማይመረመርም እግዚአብሔር ያንተ ነገር ያዘገየው ደክሞት አይደለም ታክቶት አይደለም አቅማቶ አይደለም እሱ አይደክምም እሱ አይታክትም ነገሮች አድክመው ሊሆን ይችላል ያለህበት ሁኔታ አድክመው ሊሆን ይችላል ሁኔታዎች አድክመው ሊሆን ይችላል ተማመንክባቸው ነገሮች ሁሉ አድክመው ሊሆን ይችላል የተደገፍከው እግዚአብሔር ግን አይደክምም አሜን ትላላችሁ አይታክትም አባ ብለሽ ጦችለት እግዚአብሔር እሱ አይደክምም አንቺ ደክመሽ ልትሆን ትችላለሽ እሱ አይደክምም አንተ ደክመህ ልትሆን ትችላለህ አቅማተ ልትሆን ትችላለህ ሞትን እየተጠባበክ ልትሆን ትችላለህ የሚረዳ ሰው አተ ልትሆን ትችላለህ የሰማይ አምላክ እግዚአብሔር ግን አይደክምም አይታክትም ማስተዋሉም አይመረመርም እግዚአብሔር አይደክምም ስላንተ ነገር እግዚአብሔር አይደክምም በሉት ወገኖቼ አባካቹ በእምነት ተሞልታችሁ ተናገሩ እኔ ተናገራው ብቻ ስላልኳችሁ ስላንተ ነገር እግዚአብሔር አይደክምም በሉ በደከምክበት ጊዜ እግዚአብሔር ይነሳል በሉ አቅም ባጣህበት ጊዜ እግዚአብሔር ስላንተ ለመስራት ይነሳል በሉ ክብር ለኢየሱስ ይሁን እግዚአብሔር ወገኖቼ አንዳንዴ በደከምንበት ጊዜ አቅም ባጣንበት ጊዜ እግዚአብሔር ይነሳል አብርሃም በደከመበት ጊዜ ሊወልድ በማይችልበት ጊዜ አቅም ባጣበት ጊዜ ሳራ በደከመችበት ጊዜ እግዚአብሔር መጣና የዛሬ አመት ሚስት ሳራ ወንድ ልጅን ትወልዳለች አለ የምጻትን ሳቅ ሳቀች በእውኑ ካረጀ በኋላ ይሆንልኛል ፍትወት በእውኑ ካረጀ በኋላ እንዲህ መውለድ ይሆንልኛል አለች ደክማለች የማይደክም እግዚአብሔር ግን በደካማው ጽራን ይሰራል በደከመው አቅም ባጣው ሰው ውስጥ እግዚአብሔር ጽራን ይሰራል ኃይል ባጣው ሰው ውስጥ እግዚአብሔር ጽራን ይሰራል ደክመሃል እግዚአብሔር ሊመጣል አቅማታል እግዚአብሔር ሊነሳል ነው ጉልበታታል እግዚአብሔር ብርት ሊሆን ነው እግዚአብሔር ሊነሳል ነው እስክት ደክም አንዳንዴ እግዚአብሔር ይጠብቃል አቅም እስከምታጣ ጉልበት እስከምታጣ እግዚአብሔር ይጠብቃል ምክንያቱም ጉልበት ይሄንን አደረገልኝ እንዳትል
أكبي هنا سر رالين إنداتل برتاتي هنا هذا الرجل اللي من إندات الدقف مدقف ياس سكم تات أدرسك زي أبي تبكال مت الدقف أشوا يهونون يالي مت لا أشوا سوا شو لوس كم بيبتنو زي أبي تبكال بكا يعني نقرأ بكا ست زي أبي مسراتي جمرة عندنا لدك مسويش لي بمنفسي ملكة تعلو يدك مسويش لا زي أبي سر مسراتي جمرة በቤታቸው እግዚአብሔር ሲገለጣሉ በትዳራቸው እግዚአብሔር ሲገለጣሉ በስራቸው ቦታ ላይ እግዚአብሔር ሲገለጣሉ በታከቱበት ነገር ላይ እግዚአብሔር ሲገለጣሉ ኃይላቸውን ሲያድሳሉ አይታክትም እግዚአብሔር አምላክሽ እግዚአብሔር አይታክትም አምላክህ እግዚአብሔር አይታክትም አይደክምም እውነቴን ነግራቸዋለሁ አይደክምም ሰው ይደክማል من الدنيا لو كتر هذا إلهي لدك ما هاي لني ستان قبل يسوسيون زيابير هاي دكمم لدك ما قن من أرقال هاي لني ستان اندقنا اندي نسو يدرقات شوان اندقنا اندي أببو يدرقات شوان اندقنا اندي سرو يدرقات شوان أكمنا قلبش أمرو ياسنسات شوان لدك ما هاي لني ستان برتات لليل لو ጉልበትን ይጨምራል ብላቴናዎች ይደክማሉ መሮጥ የሚችሉ አቅም ያላቸው ቢሮጡ የማይደክሙ እነሱ ይደክማሉ ጎበዛዝቱ ደግሞ ፈጽሞ ይድቃሉ ጎበዝ የምትለው ኃይለኛ ነው ብርቱ ነው ጉልበት አለው የምትለው ፈጽሞ ይድቃል እኔም እነሱ እነማን እንደሆኑ ልንገራችሁ እግዚአብሔርን በመተማመን የሚጠባበቁ منم بدك مخزابير غنيا إني اللي ميلو منم أكمل بات أخزابير عندما يطلعني أوك الله ولا ميلو منم برتات باين ورني أخزابير يا نساني الله ميلو لنسو عند مصر أشالين أخزابير لدك ما أقول بتني سات أشوال أخزابيرن بمتمامين يميت بابك وهلو مني أدسالو زاري بيسوس مي هاي المادس كني هون الله أشوال ዛሬ ማለዳ በኢየሱስ ስም የኃይል ማደስ ቀን ይሆንልሻል እህቴ ጉልበት አጣሻል አቅም አጣሻል ብርታት አጣሻል የጠበከው አልሆን ብለዋል ያሰብከው በፍጹም አልሳካ ብለዋል አንድ የምስራች አለኝ እግዚአብሔር በአንተ ላይ ብርታትን ይጨምርልሃል ኃይልን ይጨምርልሃል እግዚአብሔርን በመተማመን ለሚጠባበቁ ኃይላቸውን ያድሳሉ አሜን ምናቸውን ኃይላቸውን እንደምን እንደንስር ኃይላቸውን ያድሳል ንስር በደከመ ጊዜ ወገኖቼ ንስር ሲደክም መንጠቅ ያቆማል ንስር በሚደክምበት ጊዜ ጥፍሮቹ በስነ ስርዓት መያዝ አይችሉ ጥፍሮቹ ከመርዘማቸው የተነሳ መያዝ አይችሉ ይሄ ያፉ መንቁር እንደዚህ ይጣመምና ከርፍ ይሰራል ላባዎቹ በጣም ያረጃል መድከሙን ሲያይ ወደ አንድ ወደ ትልቅ ቋጥኝ ውስጥ ይገባል ንስር ወደ ቋጥኝ ውስጥ ይገባል ከሌሎቹ በሙሉ ራሱን ለይቶ ከዛ በኋላ ብቻውን ቋጥኝ ውስጥ ይቆያል እና እነዚህ ያረጁ ላባዎቹን በአጠቃላይ ከቋጥኙ ጋራ እያላተመ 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 እርግፍ አድርጎ ከጨረሰ በኋላ ጥፍሮቹም ደግሞ የባጠረ የነቃቀለ ንቅልቅል አድርጎ ይጨርሳል መንቁሩንም ይጨርሳል ከዛ በኋላ ፀሐይ ላይ ወጣና ደረቱን ወደ ፀሐይ ያነሳና ይተኛል ከዛ በኋላ ቀስ በቀስ መንቁሩ እንደገና መውጣት ይጀምራል ላባዎቹ ያቆጠቁጣሉ ጥፍሩም እንደገና ይወጣል ልክ እንደ አዲስ ይታደስና መጀመሪያው ከሚነጥቅበት ይልቅ ሁለት ጥፍ ኃይል ጨምሮ ይሄዳል ስለዚህ ዛሬ ለደከማችሁ ወንድሞቼ አቅም ላጣችሁ እህቶቼ ይህንን የምስራች ነግራችኋለሁ እግዚአብሔርን ተማምነህ እየጠበክ ነው የምትተማመነው እግዚአብሔር ያነሳል በሁለት ጥፍ እንደገና እንድትበር ያደርጋል ግራፊቲ አይዝ ከግራፊቲ በላይ ትበራለህ ከምድር ሲስተም በላይ መኖር ተጀምራል
كغرافيتي بلاي كذا ولا ستوت اوغنوشه بتام بكفتا نو يميوطاو عينو يتادسال يمايت حيلو يتادسال طفرو يتادسال لاباو يتادسال يمبرر عقبو يتادسال كمجمراو يلق يبلطا يهولتنياو يجمران تادسو ينسال درتون ود سماي አድርጎ አይኑን ወደ ፀሐይ አድርጎ እሱን ይጣባበቃል ዛሬ እግዚአብሔርን በመተማመን የምትጣባበቁ አይኖቻችሁን ወደ ሰማይ ብቻ ላነሳችሁ እግዚአብሔር ከላይ ይመጣል ለምትሉ ለኔ እግዚአብሔር አለኝ ለኔ እግዚአብሔር ጉልበቴ ነው ለኔ እግዚአብሔር አቅሜ ነው ለኔ እግዚአብሔር መታመኛዬ ነው ለምትሉ ሰዎች እግዚአብሔር ዛሬ በዚህ በማለዳ የምስራች ነግራቸው ብሎኛል እግዚአብሔር ኃይላችሁን ያድስላችኋል የምድር ግራቪቲ እስከማይዝ ድረስ ነጥቀት ወጣል አሜን ትላላችሁ የምድር ሲስተም እስከማይዝ ድረስ ነጥቀት ወጣል የምድር ሲስተም አይዝም የምድር ወጥመድ አይዝም የሰዎች ክፉ አሰራር አይዝም በሲስተም አትገለጥም እግዚአብሔር በኃይል ይገልጣል ክብር ለኢየሱስ ይሁን ዘመኑ የሲስተም ዘመን ነጋዴ ብትሆኑ ነጋዴ ከሆናችሁ በኋላ ቲፎዞ ያስፈልጋችኋል የሚሰራል ሲስተም ነው ያለ ቲፎዞ አይሆን ሆቴል ቤት ከፍቶ ቲፎዞ ከሌለ ሆቴል ቤት ገብቶ ማንንም የሚመገብ የለም ሁሉ በሲስተም ነው ስለዚህ ከሲስተሙ ጋር የማትቀላቀል ከሆነ ብዙ መሄድ አትችልም እግዚአብሔርን ግን በመተማመን የሚነሱ ሰዎች ሲስተም አይዛቸው ከሲስተም በላይ ይወጣሉ ከሲስተም በላይ ይሄዳሉ ከሲስተም በላይ ተፈልጋል ልንገራችሁ ወገኖቼ አንዳንዶቻችሁ ይህ ጊዜያችሁ ነው አሜን ያመነዙ አሜን በሉ ወይሰደ ክብር ለኢየሱስ ይሁን አንዳንዶቻችሁ ይህ ጊዜያችሁ ነው ሲስተሙ ያልተስማማችሁ እግዚአብሔርን ተማምናችሁ የምትጠባበቁ አይኖቻችሁን ወደ ሥራውት ጌታ እግዚአብሔር ብቻ አንስታችሁ ለኔስ እግዚአብሔር ብቻ ነው ታዳጊዬ ለምትኑ ለኔስ እግዚአብሔር ብቻ ነው ጉልበቴ የምትኑ ለኔስ እግዚአብሔር ብቻ ነው አቅሜ የምትኑ ለኔ የሚረዳኝ ማንም የለም ካለ እግዚአብሔር በቀር ብላችሁ አይኖቻችሁ ወደ ሥራውት ጌታ ወደ እግዚአብሔር ላነሳችሁ ለእናንተ እንደዚህ እናገራለሁ ሲስተም የማይዘው የእግዚአብሔር ኃይል በእናንተ ላይ ይመጣል በእግዚአብሔር ኃይል ስትሞላ ሲስተም አይዝም አሜን ትላላችሁ በእግዚአብሔር ኃይል ስትነሳ ሲስተም አይዝም ከሲስተም በላይ ትሄዳል አሜን ትላላችሁ ከሲስተም በላይ ትሄዳል ወገኖቼ በእግዚአብሔር ኃይል ተሞልቶ ዮሐንስ ከምድረ በዳ መጣ ይላል መጥምቁ ዮሐንስ በእግዚአብሔር ኃይል ተሞልቶ ነው በቤተ መቅደሱ የሚያገለግሉ ሰዎች አሉ ቃሉን የሚያከፍሉ ሰዎች አሉ የሚሰብኩ ሰዎች አሉ የሚያጥኑ ሰዎች አሉ እሱ ግን ከሲስተም ውጪ ሆኖ ከምድረ በዳ የእግዚአብሔር መንፈስ ተሞልቶ መጣ የእግዚአብሔር መንፈስ ተሞልቶ ሲመጣ ከሲስተም ውጪ ነው የመጣው ነገር ግን ሰሚዎች ነበሩት አሜን ትላላችሁ ነገር ግን ሰሚዎች ነበሩት የሚሰሙት ነበር እናንተ ያፉኙት ልጆች ከዚህ ከመጣው ቁጣ እንድትድኑ ማና መለከታችሁ ይያለ ኃይለኛ ቃል እየተናገረ ይሰሙት ነበር ሲስተሙ አልያዘውም ወገኖች የቤተ መቅደስ ስርዓት አልያዘውም የሰዱቃን ሲስተም አልያዘውም የፈሪሳን ሲስተም አልያዘውም እነግራችኋለሁ ወገኖች በዚህ ጉባኤ ውስጥ ያላችሁ አንዳንድ አገልጋዮች ከሲስተም ውጪ በሆነ በእግዚአብሔር ዕውቅና በእግዚአብሔር ኃይል በመድሪቷ ላይ ትገለጣ አላችሁ አሜን እነተን ነግራለሁ በእግዚአብሔር ቅና ትገለጣለ በእግዚአብሔር ኃይል ትገለጣለ በእግዚአብሔር ኃይል ትገለጣለ በእግዚአብሔር ኃይል ትገለጣለ እግዚአብሔር ጊዜ ሲሆን ሲስተም አይዘው አሁን ሁሉ ነገር ሲስተም ተዘርግቶለታል ሲስተም ተዘግሮት ብዙ ነገሮች በሲስተም ነው የእግዚአብሔር ኃይል ሲመጣ ግን ከሲስተም በላይ ያስገዳል ግራቪቲ አይዝም ወገኖቼ የምድር ግራቪ ወደ ታች ነው የሚጎትተው አንተ ግን ግራቪቲው ነጥቀህ ትወጣል የሚያምን አሜን ይበልና ይውሰድ ግራቪቲ የማይዝ የእግዚአብሔር ጊዜ መጣ ክብር ለኢየሱስ ይሁን አሜን ትላላችሁ
عند نصر من أرجاله يوت علو يروت علو أيدكمو أيتكتو من منجر عادك ما تشو من منجر عاتك تاتشو ما ننمي تبابكو زيابيرن بمت تماماً يمي تبابكو لنجن زيابير حيلين ولميلو لنجن زيابير قلبتنا زيابير نتأبك علو لميلو لنجر إخيار غلبتين نبرتاتينو سونت أبك الله لميلو إخيار كان بروبتي لك أوت أشوال يوم النزيال وغنوشي مسمات نسم بجورة سمشي نبر أونجر عيني أي شال وغنوشي يوم يالله نجر كتوسة نبت موهلا ودا جو شومتو سفر دوبت اندي ما هون نورو اندي هون منبر انت حطياتنيان انت بدلنيان سيلوت كرمو اغيابير زنبل سيللت كما جمرو بطف لايوب مركو تملسلت امين زاري باكا هيد سو لي فرد بي يشلال بصدق منجس تيد اي غوش بتام برتو لا يشلال اغيابير بتشا صادقنته لي مسكر لي يشلال سو كله لي فرد بي يشلال ነገር ግን ወገኖቼ እግዚአብሔር ዘንበል ሲል ከመጀመሪያው ካጣው ይልቅ ሁለት ጥፍ ታገኛለ አንድ ሰው ማን ነው አሜን የሚለኝ በኢየሱስ ክርስቶስም እግዚአብሔር ይባርካቸዋል እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደምን እንደ ንስር ይወጣሉ አሜን ትላላችሁ እንደ ንስር ይወጣሉ አይደክሙም አይታክቱም የእግዚአብሔር ኃይል ወደ ማትደክምበት ወደ ማትታክትበት ወደ ማታጣበት እንደገና ወደ ማትቆዝምበት እግዚአብሔር ወደዛ ክልል ያስገባል ማንን የሚጠባበቁ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ